ስሜ በእውቀቱ ታደሰ ይባላል። የመጣሁት ከምስራቅ ጎጃም ዞን ከደብረ ኤልያስ ወረዳ ህብረት ስራ ማህበራት ማስፋፊያ ጽፈት ቤት ነው። በዋናነት እዚህ ጎፍጭማ ሁለገብ የገበሬዎች ህብረት ስራ ማህበር ላይ ስመጣ ሶስት ነገሮችን ለማየት ነው የመጣሁት። አንደኛ ህብረት ስራ ማህበሩ ላይ በመሸጥ የአባላት የሚያገኙትን ጥቅም ከአቅራቢ አባል አርሶ አደሮች ለመረዳትና፣ በሁለተኛ ደረጃ ደግሞ ሁሉም አባል አርሶ አደር ወደ ማህበሩ በማምጣት በኩል ያለውን መሰረታዊ ችግር እንዲሁ ለመረዳት፣ በሶስተኛ ደረጃ አሁንም ቢሆን በተሻለ እያቀረበን ያለ ማህበሩና ከሌሎች አንጻር ስናየው ይህንን ችግር በምን አግባብ ስለተሻገረ ነው የተሻለ ምርት ወደ ማህበሩ እየቀረበ ያለ የሚሉትን ጉዳዮች ለማወቅ ያህል ነው። እንደምን አደራችሁ? ሰላም አደራችሁ? ደህና ናችሁ? እንዴት ናችሁ? ሰላም ደህና ናችሁ? እግዚአብሔር ይመስገን። ምንድነው ዛሬ ላይ እዚህ ህብረት ስራ ማህበር ላይ ስመጣ፣ እንደ ማህበር ሰብላችሁን በተለይ ስንዴያችሁን አመጣችሁ እዚህ መሸጣችሁ ያለውን ጠቀሜታ ተራ በተራ ታስረዱኛላችሁ። በመጀመሪያ ስማችሁን ታስተዋውቁኛላችሁ? እሺ፣ ስሜ ሽፈራው የኔ ዓለም እባላለሁ። የመጣሁት ከጎፍጭማ ቀበሌ ከከረቢት ጎጥ ነው። ካሌ ማሳ ውስጥ ለስንዴ የሸፈርኩት ያው ሁለት ሶስተኛውን ሸፍኛለሁ። ስሜ ቄስ በውቀት አምሳሉ እባላለሁ። ተጎፍጭማ ቀበሌ የሁለገብ ወረዳ ማህበር አባል ነኝ። ከደጎልማን ውስጥ ቀበሌ ብክንሲ ጎጥ ነው የመጣሁ። ካሌ ማሳ ሁለት ሶስተኛውን በስንዴ ሸፍኛለሁ። ስሜ አያናው ጌታነህ እባላለሁ። የመጣሁት ተጎፍጭማ ቀበሌ ገበሬ ማህበር የህብረት ስራ ማህበር አባል ነኝ። መኖሪያ ቦታዬ ያው የታሄ ጎጥ ይባላል። ግን ካለኝ እርሻ መሬት ውስጥ ሁለት ሄክታሩ በስንዴ ተሸፍኛለሁ። እሺ፣ አያሽ ፈረው ባቄስ በውቀትና ያየ ነው። ከምታመርቱት ምርት ውስጥ ለገበያ ብላችሁ የምታቀርቡት ምን ያህሉን እንደሆነና ከዚህ ውስጥ ደግሞ ለህብረት ስራ ማህበሩ ለዚህ ለጎፍጭማ ሁለገብ የገበሬዎች ህብረት ስራ ማህበር ምን ያህሉን ታቀርባላችሁ? እሺ፣ እዚህ እኔ ያው የማገኘው ጥቅም ከዘንድሮ ከተሸፈነው ሰብል ላይ 120 ግብ አገኛለሁ ብዬ አስባለሁ። ለገበያ ግን 90ውን አቀርባለሁ የሚል ሀሳብ አለኝ። ግን ከዚህ ውስጥ ግን የህብረት ስራ ማህበሩ 50ውን ኩንታል አገባለሁ የሚል እቅድ አለኝ። ያው እኔ በዚህ አመት ወደ 80 ኩንታል ስንዴ ብላለሁ ብዬ አስቤያለሁ። ከ80 ኩንታሉ 40ውን ኩንታል ለማህበሩ አምጥቼ በሽጭ አስረክባለሁ ብዬ አቅጃለሁ። እሱን በቀጣይ አደርጋለሁ። በአሁኑ አመት ያው ማመርተው የስንዴ ምርት 90 ኩንታል አመርታለሁ። ከዚህ ውስጥ ለገበያ ማቀርበው 60 ኩንታል ነው። ከዚህ ውስጥ ደግሞ አሁኑ ደግሞ ለማህበር ደግሞ እሸጣለሁ ብዬ ያሰፉት 40 ኩንታል እሸጣለሁ ብዬ አስቤያለሁ። ጥሩ። ቁመን ከምናደርገው እስቲ ያረፍ ብለን እዛች ጋር እንወያይም። ጥሩ። እስኪ በህብረት ስራ ማህበራችሁ ስንዴ ስትሸጡን ያገኘኋችሁና ያለውን ጠቀሜታ አንድ ባንድ እንወያይበት እስኪ። እሺ፣ መጀመሪያ ባቄሱ ቀጥላ። እሺ፣ ያው መጠን እዚህ በሁለገብ ማህበሩ መሸጣችን ሰፊ ጥቅም አለው። አንደኛ ይሄ የምታዩት ማህበር የጋራ ሀብታችን ነው። ያው የእኛ ስብስብ የፈጠረ ማህበር ነው። በሁለተኛ ደረጃ ደግሞ በቅርበት ነው የምንሸጠው። መጠን በቅርበት ሰብላችን ሽጠን ተሎ ወደ ስራችን እንሄዳለን። በሶስተኛ ደረጃ ይህ ማህበር ያተረፈውን ትርፍ ለአባሉ ያቀርባል። ልክ ለአባሉ አቅርቦ እንደየ ብዙ እንደሸጥ ነው ታስቦ በትርፍ ክፍፍል ተጠቃሚ ይሆናለን። ከዚያ ውጭም የጋራ ሀብታችን ስለሆነ ከባለሙያዎች ጋርም ክብር አግኝተን
ተከባብረን የምንሸጥበት ሰፊ ጥቅም የሚሰጠን ማህበራችን ነው። እሺ ቄስ በቆት እንደተከሰው ምናልባት አሁን እዚህ ማህበር ላይ መሸጥ ያው ጥቅሞች ብዙ ጥቅሞች አሉ። ምናልባት ተቆጥቷል እሱም። ስለዚህ አሁን እዚህ ማህበር ላይ መሸጥ አንደኛ ገበያ ምናልባት በሚዋጅቅበት ሰዓት ውጣውረድ በሚፈጠርበት ሰዓት ነጋዴ ማነውስ ማህበራት ይገዙናል፣ ማህበራት ደግሞ ገበያ አፈላልገው ደግሞ ይሸጡልናል። ስለዚህ ጥቅም አለው እዚህ ላይ። ሌላውም ደግሞ አሁን ደግሞ ቅድም ተብሏል ያው ርቀት ደብረ ኤልያስ ነው እንግዲህ ባለፈው ድሮ ምነዲ ነበር። ስለዚህ 8 ኪሎ ሜትር እዚያ ተዋጉዘን ሄደን ነጋዴ ላይ ሸጠን መጣውን እዚህ ግን በቅርብ ተሎ ሸጠን መሄድ ትልቁ ነገር። ሁለተኛም ሶስተኛም ደግሞ አሁንም ደግሞ እንደገና እዚህ ማህበራት መሸጥ ደግሞ ዋናው ትልቁ ጥቅም ደግሞ አሁንም ጥራት ያለው ሰብል እንሸጥ ያደርገናል። ጥራት ያለው ሰብል እዚህ እንሸጣለን። እዚህ ከሸጥን ደግሞ ምናልባት ተወዳዳሪ ሊያደርገን ይችላል እዚህ። ስለዚህ እንደዚህ እንደዚህ ያሉ ጥቅሞች አሉት። አያየ ነው መጨመረው ካለ እሺ። እኔ መጨመረው ያው የተለየ ብዙ ባይሆንም በባለፈው አመት ያው እዚህ በህብረት ስራ ማህበሩ ውስጥ ካለኝ ካገኘሁት ከ2007 ዓመተ ምህረት ምርት 90 ኩንታል ጭኛለሁ እና እሱ ላይ ብዙ ጠቀሜታ አግኝቻለሁ። አንደኛ ከብቶችን እንግዲህ አህዮች የጋማ ከብቶች ማለት ነው 8 ኪሎ ሜትር በላይ ነው ዝቅ ይላል ተጎፍ ጭማ ያለሁበት ደብረ ምጥማቅ በምትባል ቀበሌ ነው። እነሱን ጉልበት ቆጥቧል። በሁለተኛ ደረጃ የኔን ጉልበት ቆጥቧል። በሶስተኛ ደረጃ ገንዘቧ ተጠራቅማ በመገኘቷ ወደ ባንክ ልክ ያለሁ ማለት ነው። ስለዚህ አሁንም ደግሞ ያልተሰራ በመሆኑ ለቀጣይ ሲሰራ ትርፍ ክፍፍል በርካታ ነገር አገኛለሁ ብዬ አስባለሁ። ይሄ ትልቅ ጠቀሜታ አለው እና ሆኖም እዚህ በህብረት ስራ ማህበራችን የኛ ነው ብለን እየተቆረቆርን ወደዚህ የምናመጣው አንደኛ ምርታችንን በጥራት እንዲመረት እናደርጋለን ከአውድማችን ላይ። በሁለተኛ ደረጃ ይሄ ጥራት ባለው መልኩ ተገባ ወደዚህ ማፈላልጉ ገበያ በሚሸጥበት በኩል አንድ ሀገር ለውጥ የሀገር ለውጥ ይሆናል ብዬ አስባለሁ። ጥሩ በማህበራችሁ መሸጣችሁ የተሻለ ጠቀሜታ እንዳለው ለአብነትም ገበያ በሚዋዥቅበት ጊዜ ነጋዴዎች በዝቅተኛ ዋጋ ሊገዙ ይችላሉ። ማህበሩ ግን በተሻለ ዋጋ እየገዛችሁ እንደሆነ ጠቅሳችሁልኛል። በቅርብ ርቀት አገልግሎት እያገኛችሁ እንደሆነም ጠቅሳችሁልኛል። በትርፍ ክፍል ተጠቃሚ እንደሆናችሁም ጭምር ነው ለመጥቀስ የሞከራችሁት። እነዚህ ጥቅሞች እንዳሉ ሆኖ አሁን ላይ ይሄ ህብረት ስራ ማህበር ከሚጠበቅበት አኳያ ማለት ነው ወይንም በአካባቢው ካለው ምርት በመነሳት ማህበሩ ላይ እየቀረበ ያለውን የስንዴ ምርት ስናይ እንደሚጠበቀው ነው ማለት አይቻልም። የእናንተው ጥሩ ነገር ሆኖ ማለት ነው። እና መሰረታዊ ችግሩ ምንድን ነው ብላችሁ ነው የምታስቡት? አሁን ሁሉም አባል ወደ ህብረት ስራ ማህበሩ አመጡ እንዳይሸጥ መሰረታዊ ችግር ነው ብላችሁ የምታነሱትን እንደ ቅድሙ ሁሉ ማለት ነው ብንወያይበት። አያሽ ፈሮ ጀምር፣ አያየ ነው ትቀጥላለህ። እሺ አባሉ ወደዚህ ወደ ማህበሩ መጥቶ የማይሸጥበት ምክንያቶች በርካታ ምክንያቶች አሉ። እነዚህ የሚባል ምንድነው? አንደኛው እዚህ ሰብል ግዥ በሚጀመርበት ሰዓት ላይ ደግሞ ዘግይቶ መጀመር አለ። አርሶ አደሩ ማን ነው ነጋዴው ገዝቶ ከጨረሰ በኋላ እንደገና ማህበሩ ግዥ ይጀምራል። ስለዚህ አባሉ ወደዚያ ወደ ነጋዴው በሸጠበት ሰዓት እንደገና ወደ ማህበሩ ግዥ ስለሚጀምር ያለውን ሰብሉን ወደ ነጋዴ ይሸጣል። ሌላው ደግሞ አሁንም ደግሞ እንደገና ማህበሩ ግዥ ከጀመረ በኋላ ደግሞ አሁንም ሙሉ በሙሉ ደግሞ ገንዘብ እየከፈለ አይደለም። ማህበሩ ሙሉ በሙሉ ገንዘብ እየከፈለ አይደለም። ስለዚህ አንዳንድ ጊዜ የሚያቋርጥበት አለ። ሲያቋርጥ ደግሞ በተለያየ ምክንያት ያቋርጣሉ። ምናልባት አሁን በባንክ በምን የተለያየ ምክንያት ተፈጥሮ ነው የሚቋረጥ። በዚያ ምክንያት አባሉ ደግሞ ገንዘቡን ይፈልገው ለምንድን ነው ደግሞ ለራሱ ችግር ይፈልገዋል። ችግሮች አሉ፣ ብዙ ችግሮች አሉ የሚከፍሉት። ስለዚህ በወቅቱ ገንዘቡን ካላገኘ ለነጋዴ መሸጥ ይፈልጋል። አንዱ ችግር ይሄ ነው። እሺ እንግዲህ እዚህ ማህበሩ ላይ ለመምጣት ምናልባት ህብረተሰባችን የማይመጣበት ጉዳይ ሶስት ማነቆ ነገሮች አሉት። ምክንያቱም አንደኛ አሁን የህብረት ስራ ማህበሩ ቶሎ ፈጥኖ የመግዛት የመጀመር እድሉ ወደኋላ ትንሽ ዘገይት ይላል። በሁለተኛ ደረጃ ደግሞ ህብረተሰቡ ገንዘቡን እለት ለችግሩ ሽጦ ለማግኘት በሚፈልግበት እለት በእለት ብር የማይገኝበት አጋጣሚ አለ። እንዲህ ሁለት ሶስት ቀን አራት ቀን ተቁላልቶ የሚያገኝበት አጋጣሚ አለ። ምክንያቱም ተባንክ በሚመጡበት ሰዓት ትንሽ ውጣ ውራዶች ነገር ይገጥማቸዋል መሰለኝ። ስለዚህ ገንዘቡ በእለት አይገኝላቸውም እና በሶስተኛ ደረጃ አመቱ ሙሉ አለመግዛት፣ በቃ ቶሎ የማቋረጥ ግንቦትን ይዞ ሰኔን የማቋረጥ እድሉ አለ። ይህ በመሆኑ ህብረተሰቡ ወደ ነጋዴ የሚሄድበት ምክንያቱ ይሄ ነው። አባቄሱ የምትጨምረው ካለ እሺ። ያው እኔ የምጨምር ያለኝ ያሉ ነገሮችን ጓዶች ጠቃቅሰዋቸዋል። ነገር ግን ችግሩ በሁለት በኩል ነው ያለ። በአርሶ አደሩ ችግር አለ፣ በማህበሩም አለ። ለምሳሌ አርሶ አደሩ ጋር ያለው ችግር የግንዛቤ እጥረት አለ።
አንዳንዴ ደግሞ እንዲህ ይሉንታ የመሸበብና ዘለቄታ ጥቅምን ያለ ማሰብ ለምሳሌ አሁን ነጋዴ ጋር ሲሸጡ ግዚያዊ ጥቅም ነው የሚያገኙት ማህበሩ ጋር ሲሸጡ ግን ብዙ ጥቅም ነው ያለው ረጅም ጥቅም የሚያገኙ ከተፈ ከፈፋል ጋር ተያይዞ ያገኛሉ ብዙ ጥቅም አለና ይሄ እንዳጠቃላይ ይሄ ጉዳይ አሁን ይሄ ጉዳይ እየተፈታን ያለ በአሁን ባለው ደረጃ ለምሳሌ በንቅናቄ መድረክ እየተወያየን ከቀጠልን በኋላ ይሄ እየተፈታ ያለበት ነው ያለ ያው እንደምታውቁት አሁን ዛሬ ወቅቱ ይሄ ሰብል የሚገባበት ወቅት ነው ማህበሩ ፈጥኖ ገብቶ እየገዛ ነው ያለ ከዚህ በፊት እነዚህ ችግሮች ነበሩ ስለዚህ አርሶ አደሩ ጋር ያለው በዚህ የተሻለ ነው ያለ ማህበሩ ጋር የነበረው ችግር እንዲህ ዘግይቶ ያለ መግባት አመቱ ሙሉ ያለ መግዛት እንደዚህ የሚፈልጉትን ብሮችን ተሩ ያለ ማቅረብ ችግር ነበር እነሱ አሁን እየተፈቱ ነው ያሉ እንዳጠቃላይ በአሁኑ ሰዓት እንዲሁም በዚህ አመት ጥሩ ስራ ይሰራል ብለን እናስበው ማህበሩም አሁን ቀጣይ ለረጅም ጊዜ ይገዛል ሁሉም ማባል የእንግሊዝኛ ይዞ እየመጣ ወደ ማህበሩ ነው ዛሬ የሚያችሁትን ገበያ ይታቸዋል በጋሪም በሃያም በተለያየ ነገር እየመጣ እየተሸጠነት ያለ ስለዚህ እንዳጠቃላይ ይሄ ጉዳይ ተፈቷል ማህበራችን ላይ ትልቅ ጥቅም እያገኘ ትልቅ ግብይትም እየተፈጠረ እኛም ተጠቃሚ ይሁን ያለበት ደረጃ ነው ያለ እንዳጠቃላይ ችግሮች አሁን ውስኖች ቢኖሩም ብዙ ይተፈተዋል እሺ አመሰግናለሁ አባቂሱ አያሽፈረውና ያያየ ነው ስለ ማህበሩ በማህበሩ መሸጣችሁ ያለውን ጠቀሜታና እንደ ችግር ያነሳችሁትንም ጭምር ወስጃለሁ እስኪ በእበልጥ ደግሞ ከማህበሩ አመራሮች ጋር ይሄንን ችግር እንዴት ስለተሻገሩ አሁን በተሻለ እየገዙ እንደሆነ መወያየት ይችላል እሺ እናመሰግናለን እሺ ሰላም ነው ሰላም ናችሁ እንደምን አላችሁ እንደምን ዋላችሁ ሰላም ናችሁ በቀጠር ነው ቀጠሮ መሰረት ተገኝቻለሁ ለመጀመሪያ ህል ራሳችሁ እንድታስተዋውቁኝ ነው የምጠይቀው ስሜ አገር ነው ፈረደ ባላለሁ የማህበሩ ሰብሳቢ ነኝ እሺ እኔ ስሜ ደምሌ ካሴ ባላለሁ የማህበሩ ስራ አመራር ጻፊ ነኝ ይሄኛው አቶ አገር ነው ፈረደ ይባላል የማህበሩ ስራ አመራር ሊቀመንበር ነው ይሄኛው አቶ ነውጋው በላይ ይባላል የማህበሩ ቁጥጥር ሰብሳቢ ነው ሊቀመንበር ነው እትዬ ወይዘሮ ጻይነሽ በየነት ባላለች የስራ አመራሩ አባል ናት አቶ ወዳኛው አቶ አገርን አቶ ከፋለ አዲስ አለም ይባላል ቁጥጥር አባል ነው የቀሩ ሁለቱ ይሄኛው ቄስ ቀሬ 50 ይባላል የስራ አመራር አባል ነው ያኛው እንየው በላይ ይባላል የስራ አመራር አባል ነው ጥሩ ከማህበራችሁ አባላት ጋር በተለይ ከስንዴ ግብይቱ አንጻር ማለት ነው ምን ጠቀሜታ እንዳለው በማህበር መሸጣቸው ምን ችግሮችም እንደነበሩ እንደማህበር ለመወያየት ሞክር ያለው ውጭ ላይ አሁን ላይ ከእናንተ ጋር ጋራብናደርግ ብዬ ማስበው እነዚህን ችግሮች በምን አግባብ ሰላልፋችኋቸው ነው ዛሬ ላይ የተሻለ ማህበሩ የስንዴ ግብይት እየፈጸመ ነው ያየሁት እኔ በተሻለ መልኩ እንዲፈጽም ያደረጋችሁት ችግሮችን በምን አግባብ ሰለተሻገራችሁ ነው አንድ ሁለት ብላችሁ ብንወያይባቸው ብዬ አስቤ ነው ከዛም ውጪ ለሌሎች ህብረት ስራ ማህበሮች ትምህርት ይሆናል የምትሉትም ነገር ተሞክሮ ነገር ካለ እሱንም ጭምር እየጠቀሳችሁ ውይይታችንን ብናዳብረው የሚል ሐሳብ ስላለኝ እሺ አሁን ያው ማህበራችን በተመለከተ ማለት ነው ቀደም ሲል ገጥሞን የቆየ ችግር ነበር ምንድነው ችግሩ ማለት ነው የመካዝን ጥበቶች ነበሩ ቀድሞ ያለ መጀመር ነበር እንደገና ደግሞ አቋርጦ የመዘጋት በዩኒየኑ በኩል መካዝኑ ጠባብ በመሆኑ ግባት ሊገባበት ነው ምን ማለት ምን በዘር ምርጥ ዘር ሊገባ ነው በማለት የተለያየ ነገሮች ይፈጠርና ሚያዚያ ላይ ይዘጋ ነበር በዚህ ጉዳይ ላይ ኃይለኛ ችግር ይገጥመን ነበር አሁን ግን ያው ከሁለት አመት ወዲህ አንደኛ እኛ ሰፊ መካዝኖች በአምናው አመት ማለት ነው 420 ዚንጎ ቆርቆሮ አንድ ዘንድ የተለያዩ ቢሮዎችን አስፋፍተን በመስራታችን እንደገና ከዩኒየኖች ጋራ ደግሞ በምናረጋው ስብሰባ ማለት ነው እንደዚህን ችግሮች አንስተነ ብር ዝውውር ላይ ችግር ይገጥመናል ለዛን ጊዜ ሰብሉ ወደ ኋላ ይቀርብናል አቋርጣችሁ ታቆማላችሁ በፊት ዘግይታችሁ አትገቡም በማለት ተደጋግረን በተግባባነው መሰረት سنቀጥል ማለት ነው አሁን ተዚያ ተተግባባን በኋላ ወደ አባላቱ ደግሞ ተመለስ ብለን سنመጣኛ አመራሮች ምንነቱን ያውቁም ነበር አባላቱ ምን ዝም ብሎ ስሙ መካዝን ብቻ ነው ይሁን እንጂ የቀደም የኔ ነው የሚል ግንዛቤ የለውም ነበር አባላታችን ምንድነ ለማድረግ ተደራጀነኛ በመጀመሪያ ቀርመን አባላቱን ተደራጅተን በጎጥ የግንዛቤ መስጠት ስራ ፈጠርነ
እንደገና ደግሞ ከወረዳ አገዘ ባለሙያ አደረጃጀት ጋራ በመነጋገር ማለት ነው ስብሰባ አባላቱን እየጠራነ አሁንም ያው ግንዛቤ እንዲፈጠር ተደረገልን። ተደረገ በኋላ በመጀመሪያ አመራር ምንባሎች ቅድሚያ ሰብላችንን እያቆሙ ማለት ነው ከፍ ያለውም በዛ ያለው ኩንታል ያስገባም አለ 20 30 ድረስ 40 ድረስ እንደ አቅማችን ደግሞ 15 20 ድረስ በቅድሚያ ይዘን በመግባት ያንን ሲያይ አባላቱ ወደኛ መጣ። ያን አታስገባ በኋላ ደግሞ በትክክለኛ ሂሳቡ ኦዲት ተደርጎ ተደረገ በኋላ ትርፍ ክፍፍሉ እያንዳንዱ በነቂስ ባገባው ሰብልና በገዛው ሸቀጥ መሰረት ተለይቶ ሲሰጠው ማለት ነው ትልቅ ደረጃ ላይ የደረሶች የሸጡት ሰብሎች ደግሞ ሽልማት ሲሸለሙ ሲያይ አጠቃላይ በአሁን ሰዓት አጠቃላይ ወደዚህ መጥቶ እንዲሸጥ ተደርጓል። እና ይሄ በመደረጉ አሁን ማንኛውም ነገር አልፎ አልፎ አሁንኛ በብር ዝውውር ላይ ሲገጥመን እንኳን ማለት ነው አመኔታ በመጣሉ ባሉት የቅጥር ባለሙያዎች ባለው አመራር ላይ ማለት ነው ነገ ተሰጡናላችሁ ስታመጡ ከባንክ ዛሬ አስቀምጣ ነው እስከሚል ደረጃ ደርሶ አሁን ያለምንም ተረጥር ያመጣውን ሰብል በመካዘናችን አኑሮት እኛም ፈጥነን ስራችንን የግል ስራችንን ብቻ ሳንወድ ማለት ነው ብሩን በስራ ቢሆን ከወረዳ ዝውውር አድርገን በማምጣት ያንን በማቅረብ ይሄን በመስራታችን ሰፊ ስራ ሰርተን አሁን እዚህ ላይ እንገኛለን። እኔ የምናገረው ይሄ መካዝን አንድኛም ሊጠናከር ይችላል ቅርንጫፍ አገልግሎት ነው በዚህ አብታች በኩል ቅርንጫፍ አለ ያው እዚያ ላይ የሚገዛው ሰብል እንግዲህ ይሄ ሊጠናከር ይችላል። ሌላም እንደተናገሩት ቅድም እንግዲህ በየማበሩ በየሰነት የፍቅስክሰን ህብረተሰቡን ትርፍ ክፍል ደረኛ ቅድም 10 ብር የሞላ ማያገኘው ዛሬ 500 600 በማግኘቱ ማንንም ሳይስክድ ሁሉም ወደዚህ ተስዋል። እና ደግሞ እሱ እንደም እንደተናገረው የመካዝን ጥበት ነበር ያም ደግሞ መቀረፉ ያው ችግር እንደሌለ ሁሉም እንግዲህ ሁሉም ሰው የበቆሎ ስንዴ ምናምን ሌላ ነገር ሲደፋ ጥበት ስለነበረ አሁን ግን ሰፋ ያለ ስለተሰራ ምንም ችግር እንደሌለበት ሁሉም ተስቦ ሁሉም ገብቷል። ያው እነሱም ቀደም ላይኞች እንደተቀሰቱትም ሁሉ ጓደኞቻችን እኛም ያው ታች ቅርንጫፍ መጋዘን አለን እኛም ያንን ሄደን በዚያ እህሉን በመለየት በመግዛት እንዲሁም ሰራተኛ ብናጣራችሁ ራሱ ሰራተኛ ወስደን እኔው ራሱ ተወክለን እየገዛነ ይሄንን በማረግ ነው ያሳደግነው። ያው ወንድሞቼ ከላይ እንዳስቀመጡትም ሁሉ እኛ ያው የደጎልማ መጋዘን ቅርንጫፍ አለን ሰብላችንን ያው በመለየት ጥራቱን በመለየት እየገዛነ ያው እንትን እንለዋለን። ህዝቡም ደግሞ ህብረተሰቡም ያው በቅርብ ርቀት እዚያው ላይ ስለቀረበለት እየሸጠልን ያለ ወንድሞቻችን እንደተናገሩት ያው ስንዴ ግብይትን በተመለከተ እንደ ደረጃው ግብይት በመፈጸማችን ማህበራችን ውጤታማ ሆኗል። እሺ አሁን ጓዶች ተከሱት እንዳለ ሆኖ እኔ ለማጠናከር የፈለኩት ምንድነው ግብይቱን በተመለከተ አንደኛ አባላቱ እና አመራሩ የቅጥር ሰራተኛው እምነት አለው እንድሮ ምክንያቱ አሁን ማንኛውም ነገር ሰብሉን አሁን ሜዳ ጥሎት እዚህ ጥር ግቢያችን ውስጥ ቢሄድ ማለት ነው ቅጥር ሰራተኛው እንዲያደርገዋል አመራሩ ችግር አለበት ማለት የሚባል ነገር የለም። ሌላው ደግሞ ቅጥር ባለሙያዎች ተሟልተዋል እነዚያም ደግሞ እዚሁ ጥር ግቢያችን ውስጥ የተሟላ መኖሪያ ቤት ሁሎችም አላቸው ውሃ ጉድጓድ አስወጥተንላቸዋል የተለያየው ነገር ስላለ ሁሌ ማለት ነው ቀን በቀን በቃ ሳምንት እስከ ሳምንት ቀርቶ 11 ሰዓት ተኩል ድረስ እና 2 ሰዓት ተኩል ይከፈታል 11 ተኩል በማንኛውም ሰዓት ሁሌ የሚገዛ በመሆኑ ሰብላችን ውጤታማ እንዲሆን ተደርጓል። እሺ ሁላችሁንም ከልብ እናመሰግናለን። ከዚህ የምንረዳው አርሶ አደሩ ወይንም ደግሞ አባሉ ማህበሩን የራሴ ነው የሚል እምነት እንዳሳደረ ነው። ባንድም በሌላም ስለ ጥቅሙም ስለ ችግሩም ለመወያየት እንደሞከር ነው ሁሉ እናንተ ደግሞ ችግር ናችሁ ያላችሁቸውን በምን አግባብ መፍታት እንዳለባችሁ ከአባላት ጋር መምከር መዝከር በመቻላችሁ ዛሬ ላይ የስንዴ ግብይቱ በተሻለ መልኩ እንዲሄድ ለማድረግ ተችሏል። በዋናነት መሃል አካባቢ የሚፈጠረውን በተለይ ደላሎች አርሶ አደሩ ምርቱን ቀጥታ መጥቶ መሸጥ ያለበት ማህበሩ ላይ ነው እንደሚታወቀው በመሃል ገብተው ወደ ሌሎች አካላት እንዴት የሚያደርጉትንም ደላሎች ለማስቀረት ሞክራቸዋል። ይሄንን ይበልጥ አጠንክራችሁ ምትሄዱ ከሆነ አባላትም ቢሆን ያደረምነቱ እየጨመረ እንደሚሄድና ምርቱም በይበልጥ ወደ ማህበሩ እንደሚመጣ ነው የተረዳነው። በእኛ በኩል ማለት እንፈልገው ከዚህ በተሻለ መልኩ አባላትን ለማገልገል ጥረት ማድረግ እንዳለባችሁ ነው የተረዳሁት። ስለነበረን ቆይታ ከልብ እናመሰግናለን።